አዲስና ወቅታዊ ባንክ በመስራት ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልሞ ሆኖ እንዲያቀር የሚያግዝ አለኝ ታይ የመጣ ነው ኦቪድ ቤቶች ባንክ አክሲዮን ማኅበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጣት ለባለ አክሲዮኖች ጠቀሚያንና ዘላቂ ትርፍ የሚያስገኝ ባንክ መግዛት የሚቻለው የአክሲዮን መነሻ ከ200 ብር ጀምሮ ነው የአክሲዮኑ 25 በመቶ በቅድሚያ ይከፈላል አክሲዮኖቹ በኢትዮጵያ ንግድ ባንክ በዘመን ባንክ በህብረት ባንክ በአማራ ባንክ በዳሽን ባንክ በፀሐይ ባንክ በወጋገን ባንክ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልቅ ቁጥር 09041511 ይደውሉ ወይም ቤቶች ባንክ ኮም ላይ ያገኙናል ሕልሞን ይኑሩ ሀብት ይፍጠሩ ኦቪድ ቤቶች ባንክ አክሲዮን ማኅበር በምሥረታ ላይ ይህ አዋዜ ነው አዋዜን ላይክ ሼር ሳብስክራይብ አድርጎ በሱፐርታንክስ ማገዝ ትችላላቸውም ዛሬ በኢትዮጵያና በሶማሊያ መካከል የተፈጠረው ውጥረት ምን ይመስላል ለምን የሚለውን በዚህ ፕሮግራማችን ለመዳሰስ እንሞክራለን ባልደረበ ኢሳያስ በዛኛው ስልክ መስመር ላይ ይገኛል ኢሳያስ ለመነሻ አንዳንድ ነጥቦችን ላስቀምጥ እሺ በሶማሊያና በኢትዮጵያ መካከል ያለውን ውጥረት ያባባሰው በግብፅና በሶማሊያ መካከል ከአንድ ወር በፊት ገደማ የተደረሰው ወታደራዊ ስምምነት ነው ይህ ወታደራዊ ስምምነት አንዱ ለአንዱ የመዋጋትን ያካትተ ነው እና በዚህ ስምምነት መሰረት ባለፈው ሳምንት ወይም በዚህ ሳምንት ወደኋላችን ስንመለከተ ሁለት የግብፅ አሜሪካ ሰራሽ ወደ ሰፊ ሄርኩለስ 130 የሚባሉ የግብፅ አውሮፕላኖች የጫኑትን ጭናው መቋዲሾ አርፈዋል እና እነዚህ የጦር አውሮፕላኖች እነዚህ አውሮፕላኖች ጓዛቸውን ጠቅልለው መምጣታቸውን ተከትሎ ኢትዮጵያ ጉዳዩን በዝምታ እንደማትመለከተው መግለጿ ይታወቃል በውጭ ጉዳይ ሚኒስቴር በኩል ቅዶ ምንድነው አዲስ የሶማሊያ የሰላም አስከባሪ ያል እየተዋቀረ በፈረንጆች አዲስ አመት ስራ የሚጀምር የቀደመውን የሚታውዝ ማለት ነው እና በዚህ አዲስ አወቃቀር ውስጥ ሶማሊያ እንደፈለገችው ከሆነ ኢትዮጵያ በዚህ እስካሁን በነበረው አወቃቀር ውስጥ የኢትዮጵያ ጦር ከውስጡ እንዲወጣና ግብፅ ደግሞ አምስት ሺህ ወታደር በሶማሊያ ሰላም አስከባሪ ኃይል ውስጥ እንድትመድብ የሚያስችል ነው በሌላ ስምምነት ደግሞ ሌላ አምስት ሺህ ወታደር የግብፅ ሶማሊያ ውስጥ ይመደባል ማለት ነው ይሄ ኢትዮጵያን አስቆጥቷል ሊያስደንቅም አይችልም ምክንያቱም ግብፅ ዞሮ ዞሮ እኔ እስከ መጨረሻው ድረስ በዚህም ተባለ በዚያ ኢትዮጵያ ሂያውናት የሚል እምነት አለኝ ኢትዮጵያውያን የሚያዋጣቸው ብቸኛ መንገድ በዚህም ሆነ በዚያ ኢትዮጵያን ማስቀጠልና ማጽናሶ ብዬ ነው ከዚህ አንጻር ግብፅ ናይል ለፈጠረ ሁሉና ናይን ለፈጠረ ሁሉና ስትል ኢትዮጵያን ማጥፋት አለብኝ ብላ የምታመን ሀገር ናት በዚህ ላይ ዋሽታ አታቅም የተለየ አመለካከት አራምዳ አታቅም እና ግብፅ ማንም ሰው ሊያቅ በሚገባው በአሜሪካ ያላቋረጠ ድጋፍ በአሜሪካ ያልተመረመረ ድጋፍ ለብዙ ሚሊዮኖች ለማለት ይቻላል ኢትዮጵያን አርሶ አደሮች እናቶች አባቶች ያላቋረጠ እልቂት ለአገሪቱ ያላባራ ጦርነት ምንጊዜም በኢትዮጵያ ደም እየታጠበች የምትኖር የጣወት ናት ግብፅ በማንኛውም መመዘኛ ያልተመረመረች አንድ ቀን ታሪክና ጊዜ የዓለም ሁኔታ ሊያጋልጣት የሚችል እጅግ እጅግ ጀብደኛ በመጽሐፍ ቅዱስ በፈርዖኖች ዘመን የምናቀው የምናቀው ግብፅ የዛ አይነት ነገር ነው የምንመለክተው እጅግ ፍርደ ገምድል ኢትዮጵያን በንቀትና በጥላቻ ማንም ሀገር ለጥቅሙ ይቆማል ማንም ሀገር ጊዜና ሁኔታውን እያየ ለጥቅሙ የሚበጀውን ነገር እያደረገ ነው የሚሄደው ግብፆች ለኢትዮጵያና ኢትዮጵያውያን ከፍተኛ ንቀት አላቸው በዛም መሰረት ኢትዮጵያንን ያላቋረጠ ደም እያፈሰሱ የሚኖሩ ናቸው ኢሳያስ እና ብዙ ጊዜ ተናግረናል የግብፅ ፖሊሲ የሴት አዳሪ ፖሊሲ ነው ፊቷን ወደ መካከለኛው ምስራቅ አድርጋ ለሀያላን አገሮች ለሀያላን አገሮች አርባ ስሰግድ የምትል ሀገር ናት በአረባ ሀገሮች መካከል ሁሉ የምትጫወታለው ብላ ራሷን በግንባር ቀደምትነት የምታስቀምጠው አሁን አሁን እንኳ በሁለት አሁን አሁን እኳ ያን ያህል ተሰሚነትም ተጽዕኖ በግልጽ እንደሚታየው ዋንኛው በስተደቡብ አቅጣጫው ያለችውን ኢትዮጵያ የናይል ወንዝን ኢትዮጵያ የአባይ ወንዝ ምንጭ በመሆኗ የተነሳ በአባይ ምክንያት እንድትጠፋ ኢትዮጵያን በማጥፋት በመበታተን የአባይ ጥያቄን ለማጥፋት ያላቋረጡ መሪዎቿ በተከታታይ የሚሰሩ ያልተመረመሩ በጣም በሚገርም ሁኔታ የዓለም አቀፍ ሁኔታን በሚገባ የሚጠቀሙ ናቸው ስለዚህ በማንኛውም መንገድ የግብፅ ጦር የኢትዮጵያ ድንበር አጥገን መምጣት የምትቃወመው ነገር ነው የምትፋለመው ነገር ነው ስለዚህ አያስገርምም ለማለት ነው አሁን ይሄን ተከትሎ ኢትዮጵያ በአጠቃላይ ከሶማሊያ ጦር አላት ኢትዮጵያ ሶማሊያ ውስጥ በሰላም አስከባሪ ውስጥም አላት በሁለቱ ሀገሮች በተናጠል ደግሞ ባላቸው ሌላ ስምምነትም ኢትዮጵያ ወታደሮች አሏት ሶማሊያ ውስጥ ስለዚህ እነዚህ ወታደሮች እንዲወጡ ትፈልጋለች ሶማሊያ ሶማሊያ ወይም መቋደሾ እያልብና ወራሻላ ስላለ መቋደሾ የምትፈልግበት ምክንያት እንዳልኩ ኢትዮጵያ ከሶማሊላንድ ጋር በተፈራረመችው የወደብና ኃይል ጦር ስፈር የመግባቢያ ስምምነት ምክንያት ነው ስለዚህ ኢትዮጵያ ደግሞ አንደኛ ከሰላም አስከባሪው ሀይል ወታ በሷ አግር እንደማለት ትችላለ ግብፅ እንድትገባ መደረጉ በሁለተኛ ደረጃ በሌላ ስምምነት ኢትዮጵያ ሶማሊያ ውስጥ ያላትን ጦር ማውጣቷ እንደ አልሻባብ ያሉ ጽንፈኛ በመካከለኛው ምስራቅ ውስጥ የሰው ህይወት እንደ ዶሮ ደም ያፈሰሱ ኃይሎች ኢትዮጵያ ውስጥ የመራኮት እድል እንዲኖራቸው አስቀድመህ በቦታቸው እንዳትዋጋቸው የሚያደርግ ችግር ሊያመጣ ይችላል ስለዚህ እነዚህ ሁኔታዎች በሶማሌ እና በኢትዮጵያ መካከል የከበደ ውጥረት ፈጥሯል ማለት ነው የግብፅ ጦር ሶማሊያ መገኘት አንዱ ያላቋረጠ ስጋት መፍጠር ነው በምስራቅ በኩል ማለት ነው ስለዚህ አጠቃላይ ስልቱ ምንድን ነው በተለያዩ አቅጣጫዎች ሀገሪቱ ውጥረት ውስጥ እንድትወድቅ ማድረግ ነው እና ደግሞ ብዙ ኤክስፐርቶች እንደሚሉት የተባለው የግብፅ ጦር የሚመጣበት ሁኔታ ተሟልቶ እንደዚህ አይነት አሰፋፈር ማድረግ ከቻለ ወጥ በሆነ መልኩ እንኳ ባይሆን በተለያየ አጋጣሚ የሚከሰቱ አንዳንድ ፍልሚያዎች ይኖሩ ይችላሉ ነው የሚለው ያው ለምንድን ነው ግብፅ አሁን በሶማሊያ በኩል ልትመጣ የቻለችው ማለት ይሄ ድሮ የነበረው ኦፍኮርስ አሁን በቀጥታ ከህዳሴ ግድብ ጋር በተያያዘ ይቀርባል አሁን በህዳሴ ግድብ ላይ ግብፅ ከኢትዮጵያ ጋር ያላት ችግር ምንድን ነው ለታችኞቹ ሀገሮች የምትላቸው ሱዳንና ራሷ ግብፅ ናቸው ስለዚህ ለእኛ የሚፈሰው ውሃ የአንበሳ ደርሻውን እሷነች የምትወስደው ውሃው ውሃው በግብፅና በሱዳን መካከል የተከፋፈለ ነው ግብፆች እንደሚረዱት ማለት ነው ስለዚህ አሁን ግድቡን ብንሰራም ግብፅ ከአባይ የምታገኘውን ውሃ እንደነበር እንዲቀጥል ነው የምትፈልገው እና አስቀድመው ደግሞ አስልተው አስቀምጠዋል በጣም የተዘጋጁ ናቸው በፊት እናገኝ ከነበረው አንድ ፐርሰንቱ ቢቀንስብን ይህን ያህል ሄክታር መሬት የመስኖ እርሻ ይጠፋብናል ይህን ያህል የመስኖ ደግሞ ጠፋ ማለት ይህን ያህል ግብፃ ያለ ራብ ይጋልጡብናል እንደዚ እንደዚህ እንደዚህ ሁለት ፐርሰንት ቢሆን ሶስት ፐርሰንት ቢሆን እያሉ እዛ ሰርተውታል አላማው ብዙ ጊዜ የእነሱ ደጋፊዎች በሆኑ ኃይሎች መካከል ለክርክር ወይም ለድርድር በሚቀመጡበት ጊዜ ኳንቲፋይ አድርጎ የሚያሳዩበትና እየገደሉ ኢትዮጵያ እንደ ሀገር እንዳትኖር እያደረጉ ለኢትዮጵያ በረከቷ የሆነውን አባይ እርግማኗ እያደረጉ ጢባ እየተጫወቱ እንደገና የፈሲታ ተቆጢታ ይባላል በእኛ ሀገር ተረት ብሶተኛና ተጎጂ ሆነው ለመቀረብ ና ኢትዮጵያ ላይ ለማስፈረድ የሚጠቀሙበት ፖለቲካ የኢትዮጵያ ችግር የኢትዮጵያኖ ችግር የኢትዮጵያኖ ጭንቅላት ችግር ታቋ ለአንድ መሆን አይችሉም ይሄ ደግሞ ልክ አባይ በረከታችን እንደሆነ እርግማናችን ነው በዛ መንገድ ሊሰላ ይችላል በቁጥር ሊቀመጥ ይችላል ኢትዮጵያ በግብፅ የተነሳ ኢትዮጵያ በኢኮኖሚ ደረጃ የደማችውን በሰው ሊቀመጥ ይችላል ማንኛውም የራብ አደጋ ከግብፅ ጋር ነው ማያይዘው ኤልኒኖ ምናምን ምናምን በለ የሰባሰባት በለው የምን ድርቅ በለው በአጠቃላይ ኢትዮጵያ አይኖ አያየ በድርቅ በረሃ በቸነፈር ከማለቅ በስ ተቀረ አማራጭ ላትም ምንም ነገር ክሬት ለማድረግ አትችልም ክሬቲቭ ለመሆን አትችልም ኢትዮጵያ በግብፅ ምክንያት የታወቁ ናቸው ድሮ እና ባንክ ሁሉ ግብፅ ካልፈቀድ ለኢትዮጵያ የፈቅዱት ነገር የለም ስለዚህ አሁንም ያለው የዓለም ሁኔታ መጪውን ጊዜ ስታየው ይህን ያህል ፍትህ የሚያበረታታ አይደለም አንተ በራስ ካልታገልክ በስተቀረ ስለዚህ ግብጾች አሁን በዋነኛነት ስምምነት ውስጥ ማስገባት የሚፈልጉት ኢትዮጵያን ያንኑ የቅኝ ግዛት ስምምነት የውሃ ድርሻዋን ዳግም ከዳሴ ስምምነት ጋር አቆራኝተው ለማስፈረም ነው ኢትዮጵያን ያላቸው ደግሞ መከራከሪያ ታሪካዊ ተጠቃሚነት የሚል ነው ኢሳያስ ይሄ ታሪካዊ ተጠቃሚነት ቻይናን በጥቁር ባህር ምንድነው ይቅርታ በቻይና በደቡብ ቻይና ባህር ጉዳይ ከከባቢ አገሮች ጋር ከነ ፊሊፒንስ ከነ ጃፓን በሙሉ ግጭት ላይ ነች የኔ ነው ኦልሞስት የኔ ነው ነው የምትለው ጉዳዩ ግን ሄግ ፍርድ ቤት በቀረበበት ጊዜ ውድቅ ሆኗል የቻይና ቻይና ጉዳዩ ፍርድ ቤት እንዴት ካደረገች በኋላ ውድቅ ሲሆን ግን ቻይና በአቋሟ ጸንታ በጉልበቷ ባለችበት በደረሰችበት የኢኮኖሚና ወታደራ ጡንቻ መሰረት አድርጋ ከሀገራት ጋር አሁን በተለያየ መንገድ ውጥ ከፍተኛ ውጥረት አለ በዛ አካባቢ እንደ እውነቱ ከሆነ የማን የግብፅም ጉዳይ ከዚህ የተለየ አይደለም በጊዜ ውስጥ ተጠቃሚ ነበርኩ በዚህ መንገድ ጠቀም ስለነበረ ያ የተጠቃሚነት መብት ከበር ነው እንጂ አንድ ጠብታ ውሃ የላታበረክትም ግብፅ ገብቷል እና ይ ምንድን ነው ሁለተኛም ኢትዮጵያን ከኢትዮጵያ ጋር ውጊያ ለማድረግ ማትችልም ግብፅ ምክንያቱም ከኢትዮጵያ ጋር ውጊያ ለማድረግ ኢትዮጵያን ድንበር መጠጋት አትችልም ግን የሚያሳዝን ነገር የአፍሪካ ኔ ይሄ የጥቁሩን ሰው ችግር አድርጌ ነው ነገር ባጭሩ የጥቁሩን ሰው ችግር ታቋለ ለዚህ ነው በየትኛውም ዘመን ውስጥ ጥቁር ሰው ቦታ ይኖረዋል ብሎ ለማሰብ የማይቻለው ዛሬ ግብፅ ኢትዮጵያ ልታጠቃምት ችለ ከሱዳን ጋር ባላ ስምምነት ከሱዳን ጋር ተመሳሳይ ስምምነት አለ ከሱዳን ጋር ስምምነት አለ ከአልበሽር ጋር ዛሬ አልበሽር ከንትና ጋ ከዳጋሎ ጋር አባረበለው በለው ላይ ያለው አባረ በለው ገብቷል በእየንትኑ ስጋ እንደ እንትን እየተፈጨ ነው ያለው እዛ ሱዳን ውስጥ ስለዚህ ጥቁር ሆነህ እንደ ሰው ለመኩራት በጣም አስቸጋሪ ነው እንጂ አልበሽር ይሄ መጣብኛል ብሎ እና የሱዳንን ስልጣን ያስኩት ነኝ ብሎ ባመነበት ሰዓት ላይ ከግብፅ ጋር ትፈራርመ ኢትዮጵያን ግዛት ገብቶ የያዘ መሆኑን ታቃለ ምንድነው የምታደረገው ይህን ጥቁር ሰው የሚባል አሁን ደግሞ የሶማሊያው ሰውዬ ጠቅላላ የሚመራው በኤልያስ ተባባል ዘፈን ነው የሚመስለው መልከ መልካም ከሆነች ታመጣለች አማች ብረት መዝጊያ የሚሆን የሚለውን ትን ወደ ሶማሊኛ አስተርጉሞ በሱ የሚመራ ነው ይመስለው በመጀመሪያ ደረጃ መቋደሹ ሀገር አይደለም የትኛው ሀገርነቱ ነው ሶማሊያ ሶስት ቦታ የተበጣጠቀች ሀገር ናት እሱ ብቻ አደለም መቋድሾ ውስጥ አልሻባ በማንኛውም ሳ ስልጣን መያዝ ይችላል ይህን ሰውዬ ማኑ ስሙ ይሄ ፕሬዚደንቱ ከም ብሎ ማለት ነው ሐሰን ክ መሐመድ ይባላል በጣም የተኳኳለ ሰውዬ ከኢትዮጵያ ጋር ይሄ ውጥረት በተፈጠረ ጊዜ ጠቅላላ ውሎ መካከለኛው ምስራቅ ውስጥ ነበረ እስከ ቱርክ ማለት ነው መጨረሻ ላይ ይሄንን የባህር ዳርቻ መሬት ናት አታቃለ ሶማሊያ ስለዚህ አማች ፍለጋ ነው ሄደው በቃ ምንድነው ብረት መዝጊያ የሚሆን ፍለጋ በራሱ በመነጭ ሀል አይደለም ስለዚ አሁን ከቱርክ ጋርም እንደዚሁ አይነት የባህር ኃይል ምናምን ስምምነት አድርጓል አሁን ደግሞ ሄዶ ከግብፅ ጋር ካይሮ ባለፈው ወር ነው መሬት ወልቆ ግርስሞ ይህንን ወታደራዊ ስምምነት ተፈራርቦ መጣ ግብጾች ያንን ስምምነት ታሪካዊ ብለውታል አየ አሁን ምንድነው ይሄንን ተገን ይሄ እኮ ይሄ እኮ የመቋረጥ ነው የዚያድ ባሪኮ ኮ እኮ ነው ዚያድ ባሪኮ ኢትዮጵያን እስከ ድሬድዋ ድረስ መጥቶ የመጨረሻውን እኮ በታሪክ ሊረሳ የማይችል ያ ይፈጸመ ሰው ነው ዚያድ ባሪ በዛን ጊዜ እነ ግብ ዋንኞቹ ዋንኛው አቀለባባሪ ግብጽ ናት ስለዚህ ተመሳሳይ መንገድ ነው የሰውዬ እየሄደ ያለው እና ይህን ስትመለከት አሁን የተፈጠረው ውጥረት በቀላሉ የምትመለከተው አይደለም ስለዚህ ይሄ አካባቢ በአጠቃላይ እኔ በራሴ ፕሮግራም ኮንቴክስት ነው ማወራውን አሁን እኔ ጥቁሩ ሰው ላይ ተስፋ ማድረግ ይቻላል ወይ ነው አየ ከለት እንጀራ ከፍ ያለ ፖለቲካ የለውም አካባቢ በዚህ በሆርኖፍ አፍሪካ ውስጥ ሁሉም የባህር ዳርቻ ተሸክሞ የሚኖር ነው በመሀል ያለ ባህር ዳርቻ ያለ ባህር መውጫ ብቻዋን ያለች የብዙ ሚሊዮን ሀገር ህዝብ የሆነች ምትንቦጃ ቦጃ ኢትዮጵያ ናት ወይ አሁን የአውሮፓ ውስጥ ቢሆን በስሙዝ በሆነ የሰቶ መቀበል መንገድ ተያይዘው የሚበለጽጉበት ነው የሚሆነው ወይም ደግሞ አንዱ የሌላውን እንትን በማየት ማለት ነው በዚህ ጉዳይ ለህግ ስለሚለው ነገር ምናምን ለማንሳት ብዙ ነገር መጠቃቀም የሚችሉበት ነው ሁሉም የባህር ዳርቻውን ታቅፎ ዩሲ መልስ ምንድን ሰው ሲባላሉ እግዚአብሔር የጠየከኝን ሁሉ ሰጠለሁ ነገር ግን ለአንተ የጠየከኝን ሁሉ ስሰጥ ለጎረቤት ግን አንተ የጠየከኝን እጥፍ ነው የምሰጠው ሲባል እንግዲህ ያው ሳንድ አይኔን አጥፋው እንደሚባለው ነው ስትመለከት ደስታው ሌላኛውን መንፈጉን ነው እንጂ ያገኘውን ነገር ለምን እንዳገኘ ሁሉ አያውቅም? ይሄን ሜንታሊቲ ምን ታደርገዋለ የቀይባራ አካባቢ ነው አሁን ቶታሊ እዚህ ቦታ ላይ ኢትዮጵያ ያለ ወደብ ማለት ነው በነፃነት የምትጠቀምበት ወደብ የለም እርስ በርስ መጠቃቀም ላይ በተመረኮዘ መንገድ ከሁሉም ጋር ማድረግ ይቻላል ነገር ግን እንደነገርኩ እንደዚህ አይነት ሲስተም እንደዚህ አይነት መግባባት በጥቁር ሰው ጭንቅላት የሚታስብ አይደለም አንድ ተስፋ ለምሳሌ እዚህ ጅቡቲ እኔ ለኢትዮጵያ እንደ ልቧ የምትጠቀምበት ወደብ እሰጣለው የሚል ሀሳብ እንዳቀረበች እያነበብኩ ነው እዚ ያለውት ኢትዮጵያ መቶ በመቶ የሆነ የባህር አክሰስ እንዲኖራት ገብተዋል አለም አሁን የጅቡቲ ስጦታ እኔ እንደ ስጦታ አልቆጥረው ምክንያቱም ኢትዮጵያ አሁን ከሶማሌላንድ ጋር እያደረገች ያለችው ስምምነት ለኢትዮጵያ አንድ አማራጭ ወደ እያገኘች ነው ይሄ አማራጭ ወደ መገኘት ደግሞ በሌላ መልኩ ጅቡቲ ከአሁን በፊት በነበራት ከኢትዮጵያ ጋር በነበራት ግንኙነት የምታገኘው ጥቅም ይቀንሳል ብላ ስለምታስብ ጥቅሟ እንዳይቀር የሚደረግ ሩጫ ነው ብዬ ነው ይሄ ዋንደርፉል ይሄ ትክክለኛ አመለካከት ነው ምክንያቱም ኢትዮጵያ ከሶማሊላንድ ጋር የደረሰችው መግባባት ስምምነት የባህር ዳርቻ መሬት ይሰጣታል የራሷን ምንድነው ወደ ትሰራበታለች እንደገና ደግሞ ወታደራዊ የባህር ጣቢያ ነው ጦር ሰፈት ትቆረቁላለች ስለዚህ ይሄ ሁለት ነገር ያሟላል አንደኛ በንግድ ደረጃ ወደብ ይሰጣታል። በሌላ በኩል ደግሞ ደህንነቷን ሴኩሪቲዋን ለማስጠበቅ የቀይ ባህር አካል ያደርጋታል ይሄ ድንቅ ሀሳብ ነው ድንቅ ነው መቋዲሾ እኔን ይበታትነኛል ነው በመጀመሪያ ደረጃ መቋዲሾ የተበታትነች እች ታዴስ የቱን አንድነት ነው አሁን የሚያውራው ለሰላ0 ዓመታት የመቋዲሾ ሶማሌ የሀርጌሳ ሶማሌ እና የፑንትላንድ ሶማሌ ነው ያለው አለ እንዴ እውነታ ይሄ ነው ወይ ኢትዮጵያ እነዚህ ሶማሌዎች የሚያብሩበትን አንድ የሚሆኑበትን መንገድ መፈለግ ነው እንጂ ይህን ማድረግ የለባትም ተብሎ እንዳይታሰብ እንኳ በመቋደሾ በኩል ለኢትዮጵያ የተደረገ ነገር የለም ገብተዋል ይህንን መጫወት የሚችሉት ኢኒሽቲቭን መውሰድ የነበረባቸው ሶማሌው መቋደሾዎች ናቸው አሁን ስለዚህ ይሄንን ደግሞ በሶማሊላንድ እና በኢትዮጵያ መካከል በተደረሰው የመግባቢያ ስምምነት ላይ ተመርኩዞ የተፈጥረውን ውጥረት ለማርገብ ቱርክ ከኢትዮጵያም ጋር ግንኙነት ስላላት ከሶማሊያም ጋር ግንኙነት ስላላት ሁለቱን አገሮች አንካራ ላይ ያወያየች ነው ሁለት ጊዜ ተወያይተዋል እና ሶስተኛው ዙር ውይይት ይቀራቸዋል እና ዞሮ ዞሮ የኢትዮጵያ ጥያቄ የወደብና የባህር አክሰስ ነው የቀይ ባህር አክሰስ ነው ስለዚህ ይሄንን መቋደሽ ልትመልስ ትችላለች ወይ ነው አንዱ አየ ሁለተኛም ከባድ ነው አሁን በዚህ ደረጃ እንዴት እንደሚስማሙ ለእኔ ከባድ ነው ሱማሌ የምትመልሰው ቢሆን እንኳ የምትመልሰው ቢሆን እንኳ ከኢትዮጵያ ጋር ተማምነው ለኢትዮጵያ ለመስጠት ዝግጁ የሆኖች ሶማሌላንዶችን በአንድ ጊዜ ዞርበሉ መሉ ልትል አትችልም መቋድሾስ በምን ይታመናል አሁን ለምሳሌ ስምምነቱን ኢትዮጵያ ብታፈርስ ከሶማሌላንድ ጋር ያላትን ስምምነት ብታፈርስ ካፈረሰች በኋላ መቋደሾ ዞርበሉ ከዚህ ብል ኢትዮጵያ ተመልሳ ወደ ሶማሌላንድ መሄድ ትችላለች ወይ ዞርበሉም በሉም ዞሮ ዞሮ ግን ተአማኒነት ታጣለ አያ አንድ ስምምነት መችም ሲደረግ አንድ የፖሊሲ እርምጃ ሲወሰድ ታስበበት ተጠንቶ ብዙ ነገር ተሰርቶ መሆን አለበት ለምሳሌ ባይ ኦል አካውንት ሶማሊላንድ እኮ ከመቋደሾ ሶማሌ የምትለይበት ነገር የለም አለ አሁን ለምሳሌ ሶማሊላንድ የግብፅ ጦር ሰፈር በመቋደሾ መቋቋም ለአካባቢው ውጥረት ይፈጥራል ብላ ተቃውም አለች አለ ይሄ ኢሚዲት የኢትዮጵያ ጋር ያደርጋታል ስለዚህ መታየት ያለበት አሁን ለምሳሌ የጅቡቲ ብንመለከት ጅቡቲ ያለችው ምንድን ነው ታጁራ ታጁራ የታጁራ ወደብ ወደብን ለኢትዮጵያ በታጁራ በኩል ኢትዮጵያ አንደኛው ወደብም ነው በታጁራ በኩል ደግሞ ነፃ የሆነ የቀባራ አክሰስ እንዲኖራት ነው ከኢትዮጵያ ድንበር 6200 ኪሎ ሜትር ርቀት ላይ የሚገኝ ነው እንዳልኩ ከዚህ ከሶማሊላንዱ ጋር የሚነጻጸር አይደለም በእርግጥ እሱም ቢሆን ቢያንስ ግን ይህንን ኦፈር በማድረግ ውጥረቱን ለማርገብ አስተዋጽኦ ለማድረግ እንደ ሞከረች ነው ቢያንስ ይሄ ሀሳቧ መቅረቡን ነው እየሰማን ያለ ነው እነዚህን ግምቶች ውስጥ አስገብተ ስትመለከች አሁን የተፈጠረው ሁኔታ በሞቃዲሾ ሶማሊያ በኩል የኢትዮጵያን ታሪካዊ በማምጣት በማምጣትና ውሽማ በመግዛት ማለት ነው ገባል ጠንካራ ብረት የብረት ያለው ያዘፋኝ የብረት መዝጊያ የሚሆን በዚህ መንገድ የተለያዩ ኢንተረስት ያላቸውን የመካከለኛው ምስራቅ አይሎችን ወደ አፍሪካ ቀንድ በማምጣት ኢትዮጵያን ማስፈራራት ነው የያዙት እንደውም መከላከያ ሚኒስትሩ ምን አለ ስም አለው ስሙ የሚያስፈልግ አደለም ምን አለ ኢትዮጵያ ይሄን ውታ ምን ኢትዮጵያ አልታገስም የሚል መግለጫ ስላወጣች ነው በግብፅ መምጣት ላይ ይህን ውታ ምናመጣው አመጣው ማንም ሰው የዘራውን ነው የሚያጭደው ወይም ደግሞ መጀመሪያ ነበር መጥኖ መደቆስ አሁን ምን ያደርጋል ድስት ጥዶ ማልቀስ የሚለውን የእኛን ተረት ነው የደገመው የሶማሊያው መከላከያ ሚኒስትር እኔ ምን ያመለክተኛል አልመሰለ በኢትዮጵያ ና በሶማሊላንድ መካከል ያለው የመግባባት ስምምነት ወደ እውነተኛ ይፋ ግንኙነት የሚለወጥ ይመስለኛል ኢትዮጵያም እኮ በቆንስላ ደረጃ የነበረውን ወደ አምባሳደርነት ቀየረች አይደለም አይንክ አሁን በሶማሌ በኩል የተያዘው መንገድ ሊያመጣ የሚችለው ነገር ምንድን ነው ኢትዮጵያ ሶማሌላንድን እንደ ሀገር ማወቅ ነው እና ሁለተኛ በማንኛውም ግጭት ውስጥ ግጭት ውስጥ ሊኖር የሚችል ግጭት ውስጥ ኢትዮጵያም ሶማሌላንድን አጋር አድርጎ መያዝ ነው በሁለተኛ ደረጃ ስለ ግብፅ ወታደሮች ማቀውን የሚመስለኝን ልንገረ በስድስቱ ቀናት ጦርነት ከእስራኤል ጋር በተደረገው የአረቦች ጦርነት የአረብ እስራኤል ጦርነት የአየር ኃይሏ ከመንደር ደዳ ሳይነሳ እየተፈጨ ነው እግረኛ እያሌ ክፍለ ጦሯም ሲናይ በረሃ ውስጥ እንደ አሹቅ ያለቀ ነው እጁን ወደ ሰማይ ሰቅሎ የተማረከ ነው በየትኛው የጦር ሜዳ ነው ደግሞ ግብፆች ተመዝነ የሚያ ብራት ተሸካሚ ኩሌዎች ናቸው አሜሪካ ግፈኛው አሜሪካ የምታሸክማትን ብራት የሚሸከሙ የሚሸከሙ ኩሌዎች ናቸው ግብሶች ጦሯ የትኛውም ውጊያ ላይ የግብፅ ጦር አሸንፎ ገብተዋል ጦርነትን የሚዋጋው ደግሞ ብረት አይደለም ኢትዮጵያ ደግሞ በሚሳኤል በምናምን የሚያጠፉት ሀገር አይደለችም እግዚአብሔር መስገነኛ ብዙ ከተሞች የሉንም በውጊያም ከተመጣ ብዙ ከተሞች የሉንም እንደ ራሽያና እንደ ዩክሬን በከተሞች እየተጠፋፉ እንኳ እንዲ በቀላሉ ማሸነፍ አልተቻለም እንዳይኸው እንደማ ይሆናል እንጂ ግብፅኛ ልታሸንፍ አትችልም በአንድ በኩል በሶማሌ መምጣቷን ግን ማንኛውም ወታደራዊ ስትራቴጂ ሆን የሞቶ ሞቶ አምስት ሺ እና አስር የሶማሌ የግብፅ ወታደር እንዲያልቅ ማድረግ ነው ገብተል እያንዳንዱ የኢትዮጵያ ወታደር መሻማት አለበት ታሪክ ለማስቀመጥ እያንዳንዱ የግብፅ ወታደር ገሎ ዩኒፎርሙን በመያዝ ለልጁ በስጦታ የሚያስረክበው ስጦታ ነው የሚሆነው ግብጾች ቡፋ እንጂ የውጊያ ቅሜ በየትኛውም የትኛውም ግንባር ተፈትኖ ያቁም ስለዚህ ኢትዮጵያም ደግሞ ብዙ መንገዶች መጠቀም ትችላለች በጣም ክሬቲ ሆኖ ማሰብ ይቻላል ከኢትዮጵያ ጎን ሊቆም የሚችሉ አጋር ሀገሮች መፍጠር ይቻላል በሶማሊያው የሰውዬ መንገድ አይደለም ስለዚህ ምክንያቱም በዚህ በአጠቃላይ በአፍሪካ ቀንድ ውስጥ የምትመለከተው ነገር ምንድን ነው ሁሉም የባህር ዳርቻ ቻሶቅ በደረት የሆኑ ተቀምጦ ወያሸጠው ወያ ትጠቀምበት በጣም የሚገርም ነው እና ስለዚህ ኢትዮጵያ በዚህ ረገድ ያለውን ሁኔታ መጨረሻ ላይ ልትፈታው የምትችለው በዚህ መንገድ ነው እንጂ ግብፅ ኢትዮጵያውያን የዋሊደር እንጂ እንደዚህ አይነት ውጥረት ተጠቅመው እርስ በእርስ ተግባብተው እርስ በእርስ ተነጋግረው የኢትዮጵያዊ ሰው የእርስ በእርስ ጦርነት እንዲቆም መላመተው ራሳቸውን አሸንፈው በዚህም ትሄደ በዚያም ትሄደ የኢትዮጵያውያን ደህንነት ዋስትና ብቸኛው መንገድ ኢትዮጵያዊነት መሆኑን ተማምነው በጋራ መቆም እንዲችሉ የሚያግዛቸው አቅም ሊሆን ይችላል አሁን ግብፅን ማምጣቷ ኢትዮጵያ ከሶማሊላንድ ጋር ያንን የመግባባት ስምምነት መፈራረሟ ለመቋዲሾ መሰባሰቢያ አግዞ ከሆነ የግብፅ ወደ ኢትዮጵያ ድንበር መጠጋት ኢትዮጵያውያንን ደግሞ ሊያሰባስባቸው የሚችል አጀንዳ መሆን አለበት የፖለቲካ ሊቃን በመግባባት ማመን አለባቸው የፖለቲካ ሊቃን አዲስ መንገድ ማየት አለባቸው ለኢትዮጵያ ህልውና ዋስትናው ኢትዮጵያ ብቻ ናት ስለዚህ በጣም በእርግጠኛነት የግብፅ አስር 0 ጦር አደለም መ 10ሺህ ጦር ቢመጣ ለኢትዮጵያ ጦር አያስጋም ምክንያቱም የኢትዮጵያ ጦር ማለት እኛ ሁሉም ህዝቡ ነው ገብተዋል የቴክኖሎጂ ጦርነት ማካሄዳችልም በኢትዮጵያ ላይ የጦር ገትም ፋይዳ የለውም በነገራችን ላይ ስለዚህ ኢትዮጵያ ደግሞ ነገሮች እየገፉ ከመጡ ብዙ ወደ ወታደራዊ መሳሪያነት ልትጠቀምበት የሚያስችላት አቅም አለ የመጨረሻው ጉዳይ ይሄ ከሆነ ኢትዮጵያ የተሻለ አቅም አላት ስለዚህ ኢትዮጵያ ለዘላለም ትኑር ነው ኢሳያስ አለም ለዛሬው ትንታኔ በጣም አመሰግናለው በጣም ደስ የሚል ማብራሪያ ነው የሰጠው እንግዲህ አሁን ከቀኑ አራት ሰዓት ከአምስት ነው ከዚህ በኋላ ስቱዲዮ ትገባለህ በእርግጥም ከስቱዲዮ ስትመለስ ሌላ ዜናዎች ይዘን እንመለሳለን ብዬ መልካም ቆይታ ይሆነልህ መልካም ቆይታ ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ ለጥራች እንታመናለን በስልቅ ቁጥሮቻችን ይደውሉልን አዋዜ አለምነዋሲን ዜና ቤተ ቤቶ ነው የትናንት ታሪኮ ለዛሬ ማንነቶ የመሠረት ድንጋይ ነው ትናንትን ባይሻገሩ ዛሬ ላይ ቁሙም ነበረ ውድ አድማጭ መልካቾቻችን እስቲ በቤተ ኢስቅ ጓዳ ተገናኝት እንወያይ ትናንት ስናድዱበትን መፈጠረውን የጠሉበትን ቀን እናስበው ተስፋ ባለመቁረጦ ባደረጉት ተጋድሎና በእግዚአብሔር ቸርነት ያንን ክፉ ጊዜ አልፈው ዛሬ ላይ ሰዎች ሊመሩበት ይችላሉ ብለ ያመኑበት ታሪክ አለው ወደ ኢሳ ጓዳ ብቅ ብለው እንወያይበት ትናንትን በዛሬ መነጽር እንይበት ቤተ ኢሳቅ ሊያወያዩን የወደዱት የሚያስደስት የሚያሳዘን ገጠመን ካሉ ይምጡ እንወያይበታለን